سلام تینا استلنج اندیت ناچو یا بوگیدا اکسترا بیت سبوچ تیدی نین በዛሬው ፕሮግራማችን እንግዲህ ለሁሉም ዩቲዩበሮች የተላከውን አዲሱን የአድሰንስ ፔፐርለስ ታክስ ዶክመንት እንዴት አርገን እጅግ በጣም በቀላሉ በሞባይል ስልካችን መሙላት እንደምንችል በዚህ ቪዲዮ አሳያችኋለሁ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። አሁን ወደ ጉዳያችን እንገባለን። ክብሯን ያቦጊዳ ኤክስትራ ቤተሰቦች ብዙዎቻችሁ እንደምታውቁት እንግዲህ ሞኔታይዝ ለሆኑ ዩቲዩበሮች ዩቲዩብ በተለያየ ጊዜ የተለያዩ ህጎችን ያወጣል። በዚህ በመጨረሻው ኦልሞስት አዲስ አመት ሊገባ የተወሰነ ያህል ቀን ነው የሚቀረው። ስለዚህ በእነዚህ ቀኖች ውስጥም የተለያዩ ህጎችን ያወጣ ይገኛል። ከነዚህ ህጎች መሃልም እንግዲህ አዲሱን የፔፐርለስ ታክስ ዶክመንት ሳይን አፕ አድርጉ ወይም ተመዝገቡ ሚል አዲስ ህግ አውጥቷል ማለት ነው። ስለዚህ ይሄ ህግ ምንድነው ምንስ ይጣቀመናል የሚሉትን በዝርዝር እንመለከታለን ማለት ነው። ክብሯን ያቦጊዳ ኤክስትራ ቤተሰቦች አሁን ስክሪን ላይ የምትመለከቱት ይሄ ኢሜል ከደረሳችሁ አሁንኑ ሳይን አፕ ማድረግ ወይም መመዝገብ ይኖርባችኋል ማለት ነው። ስለዚህ ፎርሙን እንዴት ነው የምንመዘገበውና ጥቅሙስ ምንድነው የሚሉትን አሁን ነግራችኋለሁ። በመጀመሪያ ግን ይሄን ነገር መሙላታችን ምንድነው ጥቅሙ የሚለው እናያለን። እዚህ ጋር እንደምትመለከቱት እንግዲህ ምን ይላል ትክክለኛ የታክስ ኢንፎርሜሽናችሁ ወይም ደግሞ እዚህ ጋር አዲሱን paperless tax information ወይም ዶክመንቱ ከተሞላ የምትሰሩት ገንዘብ ትራሽሉ ወይም የታክስ ኢንፎርሜሽኑ በትክክል ሬጅስተር ነተደረገና ምናልባት እንኳን የተሳሳተ ብር በታክስ ኢንፎርሜሽኑ አማካኝነት ከተወሰደባችሁ ለማስመለስ የሚጠቅማችሁ እጅግ በጣም ወሳኝ ፎርም ነው ማለት ነው። ስለዚህ ይሄንን ፎርም መሙላት እጅግ በጣም አሪፍ ነው ማለት ነው። ሌሎች ጥቅማጥቅሞችም አሉ እነሱን ትንሽ ቆየት ብዬ የምነግራችሁናል። ለመሆኑ ይሄንን ታክስ ኢንፎርሜሽን እንዴት ነው የምንሞላው ሚለውን ደግሞ አሁን እንመለከታለን። እንደምትመለከቱት እንግዲህ ጎግል ክሮምን ከከፈትን በኋላ ከዛዚ ጎግል ላይ ሰርች ብለን አድሰንስ ምትለዋን ብለን ጽፈታለን። እንደምትመለከቱት adsense.com ብዬ ከላይ ሰርች ሳረገው ዳይሬክት ወደ አድሰንስ ይወስደኛል ማለት ነው። እንደምታዩት አድሰንስ ላይ በሚገባ ገብቻለሁ። ከዛ በኋላ እጅግ በጣም በቀላሉ እዚህ በግራ በኩል ጋር እንደምትመለከቱት ሶስት መስመሮች አሉ። እነሱን አንዴ ክሊክ አድርጌ ነካቸውና ከዛ እዚህ ጋር ፔመንትስ ምትላለች። እንደምታዩት ሶስተኛ ላይ ፔመንትስ ምትለዋን አንዴ ክሊክ አረጋታለሁ። ከዛ በኋላ አውቶማቲካሊ ራሱ ባክግራውንድ ላይ ሎድ ያረጋው ነው። ከዛ በኋላ እዚች የምትመለከቷት ባዶ ቦታው ላይ ክሊክ አረጋለሁ። እንደምታዩት አሁን በሚገባ የፔመንቱን ቦታ ከፍቶልኛል። ከዚህ በኋላ እንግዲህ ትንሽ ወደ ታች ነው ዝቅ ምናረጋው። ትንሽ ወደ ታች ዝቅ ስናረጋው እንደምትመለከቱት እዚህ ከታች ሴቲንግስ ሚል ቦታ አለ። እዚች ቦታ ላይ ማኔጅ ሴቲንግስ ምትል ቦታ አለች። እንደምታዩት እሷን አንዴ ክሊክ አድርጌ ከፍታታለሁ። እንደምትመለከቱት አሁን ማኔጅ ሴቲንጉን እየከፈተልኝ ይገኛል። አሁን እንደምትመለከቱት በሚገባ የማኔጅ ሴቲንግ ቦታው ተከፍቶልኛል። ከዛ በኋላ ትንሽ ወደ ታች ዝቅ ስናረጋው እዚህ ጋር እንደምትመለከቱት United States Tax Information ምትል ቦታ አለች። እንደምታዩት ከሷ አጠገብ እንግዲህ የእስክሪብቶ ምልክት ወይም የእርሳስ ምልክት አለች። እሷን አንዴ ክሊክ አድርገን ነካታለን። ከዛ በኋላ ሌላ አዲስ ሴቲንግ ተከፍቶልናል። ከታች እንደምትመለከቱት እዚህ ከታች ያለው ሴቲንግ ምን ይላል Manage Tax Info ምትል ቦታ አለቻት። እንደምታዩት በሰማያዊ ያለችዋ ማለት ነው። እሷን አንዴ ክሊክ አድርጌ ከፍታታለሁ። እንደምትመለከቱት አሁን የማኔጅ ታክስ ኢንፎን ቦታ እየከፈተልኝ ይገኛል። እንደምታዩት በሚገባ ከፍቶልኛል ማለት ነው። ከዛ በኋላ ወደ ታች ዝቅ እናርጓለን። እዚህ መጨረሻ ጋር እንደምትመለከቱት ማኔጅ ዴሊቨሪ ፕሪፈረንስ ሚል ቦታ አለ። እንደምታዩት ከታች ማኔጅ ዴሊቨሪ ፕሪፈረንስ ሚለውን አንዴ ክሊክ አድርጌ እከፍተዋለሁ ማለት ነው። እጅግ በጣም ቀላል ስቴፕ ነው ያለው ክብራን ያቦጊዳ ኤክስትራ ቤተሰቦች። ከዛ ትንሽ ወደ ታች ዝቅ እናርጓለን። ትንሽ ወደ ታች ዝቅ ስናርገው እንደምትመለከቱት በሚገባ adjust ምናረገው ወይም configure ምናረገው ቦታ ተከፍቶልናል ማለት ነው። እዚህ ቦታ ላይ ነው እንግዲህ የpaperless tax information አችንን ወይም ዶክመንታችንን እናስገባው ማለት ነው። ከላይ እንደምታዩት እንግዲህ go paperless ይልና በቅንፍ ውስጥ recommended ይላል። ስለዚህ YouTube recommend የሚያረገው ወይም እኛን የሚመክረን ይሄኛው እንድናረግ ነው። ስለዚህ እሱ select መደረጉን እርግጠኛ መሆን አለባችሁ። እንደምታዩት እኔ ጋ select ተደርጓል። ሰማያዊ ክብ ነገር ባጠገባለችው ይሄ ማለት select ተደርጓል ማለት ነው። ከዛ በኋላ ወደ ታች ዝቅ እናረጋለን ትንሽ። እዚህ ጋር እንደምትመለከቱት ከቱት የተለያዩ ህጎቹ ምን ነገሮችን እንደሚያካትት በደንብ እዚህ ጋር ተገልጿል ማለት ነው። እነዚህ ማለት ያው አድሰንሳችንን ክሬት ስናረግ ያሉት ህጎች የተወሰነ ያላሉ። እንደዚሁም ደግሞ ቅድም የነገርኳችሁን የናንተ የባንክ ኢንፎርሜሽናችሁ ወይም ደግሞ የታክስ ኢንፎርሜሽናችሁ በስተት አድሰንስ ብዙ ብር ከቆረጠባችሁና በአጠቃላይ አድሰንስ ላይ የሚፈጠሩ የገንዘብ ችግሮችን ለመቅረፍ ይሄንን ፎርም መስማማት ወይም አግሪ ማድረግ ይኖርብራል ማለት ነው። ስለዚህ እነዚህ ነገሮች ነው የሚነግራችሁ። እጅግ በጣም በቀላሉ ማንበብ ትችላላችሁ። አለማንበብም መብታችሁ ነው። ኦሬዲ አድሰንሱን ክሬት ስታረጉ የተስማማችሁት ህግና ደንብ ስለሆነ ማለት ነው። ስለዚህ በአዲሱ የፔፐርለስ ታክስ ዶክመንት ወይም ደግሞ ወረቀት አልባ የታክስ ማስረጃ ዶክመንት ውስጥ
እነዚህ ነገሮች ቀድም የነገርኳችሁ የሚካተቱ ይሆናሉ ማለት ነው። ስለዚህ እነዚህን አዳዲስ ህጎች YouTube ስላወጣ ነው እነዚህን ህጎች መስማማት አለብን እያለን ያለው። ስለዚህ ከታችን መጣና I accept ምትለዋን አንዴ ክሊክ አረጋታለሁ እንደምታዩት right አድርጎታል ማለት ነው። ስለዚህ ተስማምቻለሁ ማለት ነው። አሁን የሞላው የሚገኘው የዋናው የአቡጊዳ ሚዲያ YouTube ቻናሌን የአድሰንስ አካውንት ነው ማለት ነው። ስለዚህ አክሰፕት አድርጌ ተቀብሎኛል ማለት ነው። እንደምታዩት right አድርጌታለሁ። ከዛ በኋላ እዚ ከታች ስመጣና update delivery preferences ምትለዋን በሰማያዊ የምትመለከቷትን አንድ ጊዜ ክሊክ አረጋታለሁ ማለት ነው። እንደምታዩት አሁን process እያረገው ነው። በሚገባ accept አድርጎ ተቀብሎኛል ማለት ነው። እንደምትመለከቱት በሚገባ ተቀብሎኛል። ችግር ቢኖርበት ኖሮ ኢረር ብሎ ይመጣ ነበር ማለት ነው። ክብሯን ያቡጊዳ ኤክስትራ ቤተሰቦች አሁን ባሳየዋችሁ መሰረት እጅግ በጣም በቀላሉ አዲሱን የአድሰንስ የታክስ ኢንፎርሜሽን መሙላት ትችላላችሁ ማለት ነው። ሌላው ደግሞ በኮምፒውተር የምትጠቀሙ ክብሯን ያቡጊዳ ኤክስትራ ቤተሰቦች ዋናው አቡጊዳ ሚዲያ ቻናል ላይ በሞባይልና በኮምፒውተር እንዴት አድርገን ይሄንን የአድሰንስ አካውንት ወይም ይሄንን ፔፐርለስ ታክስ ዶክመንት የተባለውን አዲሱን የአድሰንስ ህግ እንዴት አድርገን መሙላት እንደምንችል የሰራሁት ቪዲዮ አለ። ከታች ዲስክሪፕሽን ቦክስ ላይና የኮሜንት የመጀመሪያው ቦታ ላይ አስቀምጥላችኋለሁ። ማየታችሁ እንዳትረሱ። ይሄ ቪዲዮ ለሁሉም ሞኔታይዝ ለሆኑ ዩቲዩበሮች እጅግ በጣም ወሳኝ ቪዲዮ ነው። ይሄንን ቪዲዮ ሼር እንድታረጉልኝ ጠይቃችኋለሁ። እንደዚሁም ደግሞ ከዚህ በፊት የዩኤስ ታክስ ኢንፎርሜሽንን ያልሞላችሁ ዩቲዩበሮች ካላችሁ ወይም በቅርብ ጊዜ ሞኔታይዝ የሆናችሁ ካላችሁ እሱን መሙላታችሁን እርግጠኛ መሆን አለባችሁ። ምክንያቱም ይሄንን ፎርም ካልሞላን አድሰንስ እጅግ በጣም ብዙ ብር ነው ከምንሰራው ብር ላይ የሚቆርጥብን ማለት ነው። ስለዚህ ክብሯን ያቡጊዳ ኤክስትራ ቤተሰቦች ለሌሎች ሞኔታይዝ ለሆኑ ጓደኞቻችሁ ይህንን ቪዲዮ ሼር እንድታደርጉልኝ ጠይቃችኋለሁ። ይሄ ቪዲዮ ለብዙ ዩቲዩበሮች ይጠቅማል ብላችሁ ካሰባችሁ ሼር እንድታደርጉልኝ ጠይቃችኋለሁ። እንደዚሁም ደግሞ ይህንን ቪዲዮ ላይክ እናድርገው። አዲስ ከሆናችሁ ደግሞ ሰብስክራይብ ማድረግ እንዳይረሳ። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስክመጣ ድረስ ቸር ያቆየን።